ሰላም እንደምን አላችሁ ተመልካቾቼ እንኳን በሰላም ወደኔ ቻናል መጣችሁ። አዲስ ከሆናችሁ ስሜ ለምለም ይባላል። ዛሬም እንደተለመደው በአዲስ ስራ ብቅ ብያለሁ። ዛሬ ይዤላችሁ የመጣሁት የዶሮ ያሳ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። በዚህ አጋጣሚ ሰብስክራይብ፣ ሼር እያደረጋችሁ እና ካሜንት እየሰጣችሁኝ ለምታበረታቱኝ ሁሉ ከልቤ ነው የማመሰግነው። አሁን እንግዲህ ወደ አሰራሩ ሄዳለሁ። አብራችሁን ቆዩ። እዚህ ጋር እንደምታዩት ለስራው የሚያስፈልገኝ ነገር ሁሉ አዘጋጅቻለሁ እና 8 የዶሮ እግር ነው የምጠቀመው። 6 የሚሆን የቢጫውን ሽንኩርት ሽሪምሪ ከትፌ፣ ሎሚ፣ አረንጓዴውን ኦሊቭ፣ በርበሬና ቁንደ በርበሬ፣ ዲጃን ማስተርድ፣ ነጭ ሽንኩርትና ዝንጅብል፣ የቺክን ፓውደሩን ማለት ነው የሚያስፈልጉኝ። አሁን እንግዲህ እዚህ ጋር ያሉትን ቅመሞች በሙላ ዶሮ ውስጥ መቀመም ጀምራለሁኝ። ነጭ ሽንኩርትና ዝንጅብል፣ ዲጃን ማስተርድ 3 ወይ 4 የሾርባ ማንኪያ ብትጨምሩበት ይመረጣል። 1 ከግማሽ የሾርባ ማንኪያ ቺክን በርበሬና ቁንደ በርበሬ፣ ከዛም ደግሞ 1 ሎሚ ጨምሩበታላችሁ። ከዛ የከተፍኩትን ሽሪምሪ ሽንኩርት አብሬ ጨምርና አብሬ በደንብ አዋህደዋለሁ። ከዛም ደግሞ ዶሮውን በቢላ ወይም ደግሞ በሹካ በሳበሳ ውስጡ ቅመሞቹ እንዲገቡ በሳበሳ ማድረግ እንዳትረሱ እና በደንብ እንደዚህ ካዋሃዳችሁት በኋላ 1 ሌሊት ፍሪጅ ውስጥ ብናሳድረው ወይም ደግሞ 4 ወይ 5 ሰዓት ያህል ፍሪጅ ውስጥ ብናስቀምጠው ሲዝን ለማድረግ ጥሩ ነው ብዬ እላለሁኝ። እና በሴኔጋል ሀገር ውስጥ ይሄ በጣም ፖፑላር የሆነ ምግባቸው ነው። በጣም የሚወደደው ከኛ ባህል ጋር ትንሽ ይቀራረባል ብዬ የማስበው። ዶሮ ሲሰሩ ብዙ ሽንኩርት ነው የሚያበዙበት፣ ልክ እንደኛ ማለት ነው። እኛም ዶሮ ስንሰራ በጣም ብዙ ሽንኩርት ስለምንጠቀም የተቀራራቢ ነው። ጣዕሙ ደግሞ በጣም ቆንጆ ነውና ለዛ ነው እናንተ ጋር ለእናንተ ላሳያችሁ ይዤ የመጣሁት። እና አሁን ደግሞ እዚህ ጋር ያው ያደረ ሽንኩርት ማለት ያደረ ተቀመሞ ያደረውን ዶሮ አውጥቼዋለሁኝ እና ከሽንኩርቱ ጋር ለየዋለሁኝ። እንደዚህ አድርጌ ያው ሽንኩርቱን አብሬ ከጠበስኩት እንዳይቃጠል ማለት ነው። እስኪኑን ማለት ነው ከላይ ያለውን ቆዳ ማውጣትም ትችላላችሁ። እኔ ቆዳውን ስለሚስማማኝና ስለምወደው ነው የተውኩትኝ። እናንተ ግን ቆዳው ማውጣት ትችላላችሁ። የተለያየ የዶሮም ክፍል መጠቀም ትችላላችሁ ማለት ነው። እኔ ብዙ ጊዜ ይሄንን ምግብ ስሰራ ታፋውን ነው የምጠቀመው፣ ለምን ቶሎ ስለሚበስልልኝ ማለት ነው። ይሄ እግሩ ግን ትንሽ ጊዜ ይፈጃል ለመብሰል ማለት ነው። ስለዚህ ታፋውን ብትጠቀሙ ወይ ደግሞ ቺክን ብረስቱን ቆራርጣችሁ ብትጠቀሙ ይመረጣል ብዬ እላችኋለሁ። ከላይ ደግሞ ስጠብሰው ቆንጆ ከለር እንዲያመጣልኝ ትንሽ በርበሬ፣ እርድና የስጋ መጥበሻ አረግበታለሁ። እዚህ ጋር የጋለ የቬጂቴብል ኦይል አለኝ። እሱ ላይ አሁን ቺክኑን መጥበስ ጀምራለሁኝ። እና ይሄ ምግባቸውን የዶሮ ያሳ ብለው ነው የሚጠሩትና በጣም ቆንጆ የሆነ ምግብ ነው። በጣም ነው የምወደው። እርጉዝ በነበርኩበት ጊዜ ጓደኞቼን ይሄንን ሰርታችሁ አምጡልኝ እላቸው ነበር። በጣም ነበር የሚያምረኝና ስፔሻሊ ሽንኩርቱ ነው በጣም በቃ ልዩ የሚያደርገውና ቆንጆ አሰራር ነው ብዬ እላችኋለሁ። ሰርታችሁ ብትሞክሩት ይኸውላችሁ አሁን ሽንኩርት ዶሮ በደንብ ቀይ ሆኖ ቆንጆ ሆኖ በስሏል። ከዛ ዶሮውን ጠብሰን ከጨረስን በኋላ ዘይቱን ለሲም ዘይት ነው የምጠቀመው እና ዘይቱን ግን ብዙ ዘይት ስለሆነ ሙሉ ለሙሉ አልጠቀምም። ምንድነው የማደርገው ግማሹን ዘይት ደፋውና
ተቋቁሮን ከስር ያለውን ለቅሜ የቻልኩትን ያህል ካወጣሁ በኋላ ሽንኩርቱን በዛው በተመሳሳይ መጥበሻ ላይ ነው የምጠቀመው ማለት ነው። ያው እንዳያችሁት ሽንኩርቱን ጨምሬያለሁ እዚህ ጋር እና ሽንኩርቱን በደንብ አድርጌ ምንም አይነት ውሃ ሳልጨምር በዘይቱ ጠብሰዋለሁ። እንደውም እኔ ሽንኩርቱን አሳንሸዋለሁ። በጣም ብዙ ሽንኩርት ነው የሚጠቀሙት፣ ምክንያቱም ሽንኩርቱን እንደማባያ ስለሆነ የሚጠቀሙት ማለት ነው። በሩዝ ይጠቀሙታል፣ አንዳንዴ በኩስኩስ እና ዶሮውን ኩስኩስ ወይም ደግሞ በሩዝ ተደርጎ እንደማባያ ሞር የሚጠቀሙት ሽንኩርቱን ስለሆነ ሽንኩርቱን ብዝት ያደርጉታልና ለእናንተ ምርጫ ሽንኩርቱን በዛ ማድረግም ትችላላችሁ። እንኳን በጣም ብዙ አይደለም ያደረኩት፣ 6 ነው በቂ ነው ብዬ አስባለሁኝ። ከዛ ሽንኩርቱን ከጠበስኩት በኋላ ቺክኑን ከላይ አደርጋለሁ። ከዛ ሽንኩርቱ ዳሚን ቺክኑን እዚህ ላይ ዶሮን ከደረደራችሁት በኋላ 1 ኩባያ ሙቅ ውሃ ካደረጋችሁ በኋላ ኦቭን ውስጥ ቶሎ እንዲበስልላችሁ ከፈለጋችሁ ኦቭን ውስጥ መጨመር ትችላላችሁ። ምክንያቱም ኦቭኑ ከታችም ከላይም ስለሚያበስል ማለት ነው። እኔ በጋዙ ነው ጋዙን ቅንስ አድርጌ ያበሰልኩት እና ለዛም ነው ረጅም ጊዜ ፈጀብኝ። ያው እግር ቶሎ አይበስልም እንደሚባል ታውቃላችሁ። እና እናንተ እንደምርጫችሁ ኦቭን ውስጥ ከከተታችሁት ቶሎ ይበስላል፣ አንድ አይነት እግር ከተጠቀማችሁ ማለት ነው። ከዛ ያገላበጥን በደንብ እናበስለዋለን። ያው ካስፈለገም ደግሞ ቃሪያ ብዙ ጊዜ ይጠቀማሉ፣ ሙሉን ሳይከትፉ ማለት ነው። ያው ለጣም ማለት ነውና እንደሱም መጠቀም ትችላላችሁ። እና ለማባያነት የምጠቀመው እኔ ኩስኩስ ነው፣ 2 ኩባያ ኩስኩስ። እና ኩስኩስ ለመስራት በጣም ቀላል ስራ ነው። እዚህ ጋር ለ2 ኩባያ ኩስኩስ 2 ኩባያ ውሃ ጥጃለሁና ውሃውን ትንሽ ጨውና ኦሊቭ ኦይል ጨምራለሁኝ። ከፈለጋችሁ ቅቤ መጨመር ትችላላችሁ። ከዛ ውሃ ከፈላ በኋላ ኩስኩሱን ጨምርና አማስዬ ከዛ ጋዙን አጠፋዋለሁ። እና ያው ጋዙን ካጠፋው በኋላ ከድኜ ለ10 ደቂቃ ያህል ጠብቀዋለሁኝ። እንግዲህ ከ10 ደቂቃ በኋላ ምን እንደሚመስል አብረን እናየዋለን። ያው ዶሮውም እየበሰለ ነው ያለው። ሊበስል ትንሽ ደቂቃ ሲቀረው ማለት ነው ኦሊቭን እጨምራለሁ። በጣም ሶልቲ ስለሆነ ኦሊቭ ብዙ ጨው ባታበዙበት ጥሩ ነው ብዬ እላለሁ። ምክንያቱም ያው ኦሊቭም ጨዋማ ነው። ስለዚህ ጨው ሲጨምሩ መጠንቀቅ መቻል አለባችሁ። እዚህ ጋር ደግሞ ያው ፓርስሊን ድቅ አርጌ ከትፋለሁ። ያው ኩስኩሱ ከፓርስሊን ጋር ቆንጆ ጣዕም ስለሚያመጣ ማለት ነው። ከዛ ያው ከ10 ደቂቃ በኋላ ይኸውላችሁ እንዴት እንደመሰለ ፍርፍር ብሎ ደርሷል ማለት ነው። ኩስኩስ የፓስታና የመኮሮኒ አይነት ነው እንጂ ሩዝ ወይ ቅንጫ አይደለም። እሱ አሁን ይሄ ደርሶልኛል። እሱን ያው ጋርኒሽ አድርገዋለሁ በፓርስሊ ማለት ነው። ከፈለጋችሁ ሲላንትሮ መጨመር ትችላላችሁ። ዶሮዬም ላይ አደርጋለሁ ትንሽ። ዶሮ እንዳያችሁት ያው ቆንጆ ሆኖ በስሏል። መልኩ በጣም ነው የሚያምረው። ከዛ እንግዲህ አሁን ለመብላት እየተዘጋጀው ነው ያለሁት። እንደዚህ አድርጋችሁ ቀላል ነው አሰራሩ፣ ብዙ የሚከብድ አይደለም። ለየት ያለ አሰራር ነው። ለለውጥ እንደዚህ አድርጋችሁ መጠቀም ትችላላችሁ። አሰራሩን ከወደዳችሁት ላይክ ማድረጋችሁን አትርሱ። ስለ ጊዜያችሁ በጣም ነው ከልቤ የማመሰግነው። በሚቀጥለው እስከምንገናኝ በሰላም ቆዩ።